እንኳን ደህና መጣችሁ። ስሜ መላከ ሰላም ካሶ መኮንን ይባላል። የጉራጌ ሀገረ ስብከት የቁጥጥር አገልግሎትና የልማት ክፍል ኃላፊ ነኝ። ይህ አሁን የደረሳችሁበት ቦታ የጉራጌ ሀገረ ስብከት መንበረ ጵጵስና ይባላል። በዚህ ውስጥ ትላልቅ ተቋማቶች፣ ለቱሪዝም የሚጠቅሙ ትልልቅ ጉዳዮች ስላሉ ገብተን በዝርዝር እናስጎበኛችኋለን። መልካም ጊዜ። እንግዲህ ይህ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ ሀገረ ስብከት መንበረ ጵጵስና ይባላል። መንበረ ጵጵስና ማለት የሊቀ ጳጳሱ መኖሪያ ማለት ነው። ከመንበረ ጵጵስናው ጋር በተያያዘ እዚህ ግቢ ውስጥ የሊቀ ጳጳሱ መኖሪያ ብቻ ሳይሆን በጣም ብዙ ትልልቅ ነገሮች አሉበት። ከነዚህ ውስጥ የአብነት ተማሪዎች፣ የሊቀ ጳጳሱ መኖሪያ፣ እንደዚሁም ሊቃነ ጳጳሳት በሚመጡ ጊዜ ማረፊያ፣ ቤተ ክርስቲያን፣ ኮሌጅ፣ እነዚህን የመሳሰሉ ሰፊ የሆነ ትልቅ ስራዎች አሉ። እንደዚህ አሁን የምናያቸው ከዋሻ የተሰሩ ቤተ ክርስቲያን አለ፣ የባህል ጎጆ ቤት አለ። እያንዳንዱን ወደ ውስጥ እየገባን በሰፊው እናያለን። ስለዚህ አሁን በቅድሚያ ወደ አብነት ተማሪዎቹ መኖሪያ እንሂድ። ይሄ ቦታ ብፁዕ አቡነ መልከጼዴቅ በ2009 ዓመተ ምሕረት ሐምሌ ውስጥ ከተሾሙ ሊቃነ ጳጳሳት አንዱ ናቸው። ከዛ በፊት ይሄ ግቢ የነበረን ቦታ በጣም ትንሽ ቤት ናት ያለችው። አሁን ይሄ የምናየው እዚህ ግቢ የመጀመሪያ የነበረ ነው። ከ2009 በፊት የነበረ አቡነ ቀለሚንጦስ የሚባሉ አባት ያርፉበት የነበረ ቦታ ነው። ከዛም በኋላ አቡነ መልከጼዴቅም እንደመጡ ይሄኛው ቤት አርፈዋል። እዚህ ነበረ የሚቀመጡት። ወደ እነዚህ ልማቶች ከመግባታችን በፊት እዚህ ሆኖ ነው ይሄ ሁሉ ስራ የተሰራው ማለት ነው። አሁን ይሄኛው ቤት ለላኛው የሊቀ ጳጳስ መኖሪያ ሲሰራ በቀጥታ ለአብነት ተማሪዎች መኖሪያ ተደርጓል። አሁን ወደ ውስጥ ገብተን የምናየው ተማሪዎቹ ዶርመተሪ ማለት ነው የሚያድሩበት ቦታ ነው፣ የሚያጠኑበት ቦታ ነው። እያንዳንዱ ክፍል አሁን ገብተን ወደ ውስጥ እናያለን። የአብነት ተማሪዎች እንደምታውቁት ቀደም ብሎ በተለይ በሰፊው ይታወቅ የነበረው በሰሜኑ የሀገራችን ክፍል ነው። አሁን ግን በእኛ ሀገረ ስብከት በብዙ ቦታ ማለት ይቻላል ገዳማት፣ አድባራት ይህን የአብነት ትምህርት ለማስቀጠል ብፁዕ አባታችን መመሪያ በመስጠት በሰፊው በየቦታው ብዙ ተማሪዎች ከሰሜኑ የሀገራችን ክፍል ከምስራቅ፣ ከምዕራብ፣ ከደቡብ እየመጡ በዚህ ቦታ ይማራሉ። የሁሉም ቦታ ተማሪዎች እዚህ ውስጥ ማግኘት ይቻላል ማለት ነው። የሊቀ ጳጳሱ መኖሪያ እንደመሆኑ መጠን መንፈሳውያንም ሌሎችም እንግዶች በሚመጡበት ጊዜ በዚህ በኩል የምናያቸው ክፍሎች የእነሱ ማረፊያ ቦታዎች ናቸው። ደረጃቸውን የጠበቁ የትኛውም እንግዳ ቢመጣ በዚህ ቦታ ላይ በማረፍ እንግዲህ ከሌላ ወጪ ይድናል ማለት ነው። እንደምታውቁት የጉራጌ ማህበረሰብ ከሚታወቅባቸው የጥበብ ስራዎች አንዱ የጎጆ ቤት አሰራር ነው። ይህንን እዚህ ግቢ ውስጥ ለማሳየትም ብፁዕ አባታችን ለእንዲህ አይነት ለሚጎበኝ ለሚያይ ባህሉን የአካባቢውን ታሪክ ማወቅ እንዲችል ተብለው ያሰሩት ትልቅ ጎጆ ቤት አለ። ይሄ በጣም ዘመናዊ ከሳር ወጥቶ አሁን በምናየው ሁኔታ
በዘመናዊ መንገድ ባህሉን ሳይለቅ ታሪኩን ሳይለቅ የተሰራ ቤት ነው። እዚህ ቤት ውስጥ እንግዲህ ስንገባ ውስጡ ላይ ብዙ የባህል መገለጫ የሆኑ እቃዎች አሉ። የአካባቢውን ባህል ቤተክርስቲያን ያው የባህልም የታሪክም ባለቤት እንደመሆኗ መጠን የማህበረሰቡን ታሪክ አካባቢ ሊገልጥ የሚችል እንግዳ ቢመጣ አገር የማያውቅ የውጭ ዜጋ ቢመጣ በቀላሉ ቤተክርስቲያኗን ብቻም ሳይሆን የአካባቢውንም ባህል ማየት እንዲችል የተደረገ ነው። ይሄ ቤት ዋነኛው ተግባሩ የአካባቢውን ባህል እንዲታይ፣ የአካባቢውን ባህል እንዲያሳይ ተደርጎ በብፁዕ አቡነ መልከጼዴቅ መመሪያ ሰጭነት የተሰራ ነው ማለት ነው። አሁንም በጣም የሚገርማችሁ ይሄ ግቢ ከዚህ በፊት የነበረው ሳር ነው። እዚህ ግቢ ብትመጡ በጣም ከሰው ቁመት በላይ የነበረ ዛፍ ነው። ይህንን መንበረ ጵጵስና ሲሰራ ብፁዕ አባታችን አዲስ አበባ በሄዱ ቁጥር ብዙ ብር እያወጡ ይህን አሁን የምታዩትን የግቢ ውበት፣ ይሄ ሁሉ ዛፍ የመጣው ከአዲስ አበባ ነው። ሁልጊዜ ጭነው ይመጣሉ። እነዚህ ዛፍ ደግሞ እንደምታውቁት ወልቂጤ ላይ የውሃ እጥረት ስለነበረ ምንድነው ማድረግ አለብን ብለው ሲሉ እንግዲህ በአካባቢው የውሃ ጉድጓድ እየተቆፈረ ውሃ ይወጣል ተባለ። በዚሁ መሰረት ብዙ ብር በማውጣት ከዚህ ከመሬት ላይ ውሃ እንዲወጣ ተደርጓል። አሁን ለእነዚህ ሁሉ አትክልቶች መጠቀሚያ የምናደርገው ውሃ እዚህ ውስጥ ያለ ውሃ ነው። ከዚህ ቀጥለን የምናየው ደግሞ ይሄኛው ቤተ ክርስቲያን ነው። እንደምታዩት ከላይ እንዴት እንደተጌጠ ታዩታላችሁ። እዚህ ወንዝ ውስጥ የሚገኙ ድንጋዮች ናቸው። ብፁዕነታቸው የአርት ተማሪም እንደመሆናቸው መጠን ከወንዝ እየለቀሙ አምጥተው ጌጥ እንዲሰራ ተደርጎ ውበት እንዲፈጥር ነው የተደረገው። አርትን በጣም ነው የሚወዱት። የዚህ የግቢው አብዛኛው ዲዛይን የራሳቸው የብፁዕ አባታችን ነው እና አሁን እነዚህ ድንጋዮች ከወንዝ ላይ ተለቅመው የመጡ ናቸው። ከወንዝ ተለቅመው መጥተው በዚህ መንገድ ተደርድረው ውበት እንዲሰጡ ተደርጎ ነው የምናየው። ይሄ ወደ ውስጥ ስንገባ ቤተ ክርስቲያን ነው። የአቡነ ዜና ማርቆስ በተለይ በዚህ በጉራጌ አካባቢ ሙህር ገዳም አካባቢ ቤተ ክርስቲያን ያቀኑ ቤተ ክርስቲያን የመሰረቱ ናቸው። ከ1200 ዓመት በላይ የሆነ ጊዜ በጉራጌ አካባቢ ክርስትናን ካስፋፉ አባቶች አንደኛው ናቸው። እኚህ አባት በዋሻ ውስጥ ነው አብዛኛው ጊዜያቸውን ያሳለፉት። ያን ምሳሌ በማድረግ ያን መታሰቢያ በማድረግ ብፁዕ አባታችን ይህን ቤተ ክርስቲያን አሰርተው በዚህ ውስጥ የአቡነ ዜና ማርቆስ ጽላት እንዲገባ አድርገው ይሄ አሁን ሁልጊዜ ይቀደስበታል፣ ሁልጊዜ ምስጋና ይደርስበታል ማለት ነው። ይሄኛው ቅድም ብፁዕ አባታችንም ሲነግሩን እንደነበረ ይሄኛው አቡነ ዜና ማርቆስ ከሬብ ዋሻ ሙህር ላይ በጸለዩበት የዋሻ አምሳል የተሰራ ነው። ቤተ ክርስቲያን ነው፣ ይቀደስበታል። የዜና ማርቆስ እንደዚሁም በየዕለቱ ጸሎት ኪዳን ይደርስበታል። ያንን እያሰብን በተለይ ቅዱሳን በኢትዮጵያ ውስጥ ያደረጉትን በጎ ስራ ውለታቸውን በማሰብ ያልታስቦ በብፁዕ አባታችን ሀሳብ አመንጭነት እየተሰራ ነው። እንግዲህ እንደምናየው ትንሽ ቦታ ሆኖ ግን ለጸሎት ለአርምሞ በጣም የተመቸና ሰዎች እዚህ ቦታ ላይ መጥተው ሲጸልዩ በቀላሉ ሙሉ መንፈሳቸውን ሰብስበው ከእግዚአብሔር ጋር እንዲገናኙበት ነው። ከላይ የምናያቸው ዘጠኙ ቅዱሳን አባቶች ተሳቱ ቅዱሳን የሚባሉ አባቶች ናቸው። በትውልድ ሌላ ሀገር ሆነው ግን ኢትዮጵያ ውስጥ መጥተው በተለይ ትግራይ ውስጥ በሰፊው ያስተማሩ አባቶች ነው። የእነሱ መታሰቢያ ናቸው የምናየው እና ያው ሃይማኖት ቦታ፣ ዘር፣ አካባቢ አይመርጥም። ሁሉም በሃይማኖት የሚመሳሰል ሰው በአንድ ስለሚታሰው ከሌላ ሀገር መጥተው ኢትዮጵያ ውስጥ ክርስትናን የሰበኩ አባቶች ለማሰብ የተደረገ ነው። የአቡነ ዜና ማርቆስ
ፎቶ ነው እሳቸውን ለማሰብ የተደረገ ነው። እንግዲህ የዚህ ቤት የዚህ ቤተ መቅደስ አገልግሎት ይሄን ይመስላል። እዚህ ጋር እንደምታዩት የአብነት ተማሪዎች አሁን ቅኔ እየዘረፉ ነው ያሉት። ቀደም ዶርማቸውን ያየነው ማለት ነው። በተለያየ ቦታ ላይ ይማራሉ። መምህራቸው አብረው ቁጭ ብለው ነው ቅኔ እየዘረፉ ነው። ኦሪት ዘነቢያቱ ለአምላክ ቅዱስ ምስለ ትጋቱ በመዓልት ለፍጥረት ፍኖቱ። የእግዚአብሔር መንፈስ ቅዱስ ቤተክርስቲያን ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮ ስላሴ አንድም ሶስትም ብለን እናምናለን። በአብዛኛው በሀገራችን የምናየው የእግዚአብሔር አብ፣ የእግዚአብሔር ወልድ አብያተ ክርስቲያናት በሰፊው እናያለን። የእግዚአብሔር መንፈስ ቅዱስ አብያተ ክርስቲያናት በጣም አነስተኞች ናቸው፣ በቁጥር የሚቆጠሩ ማለት ይቻላል። እንደ ሀገራችንም ስናየው ይህንን ከሶስት አካል አንዱ የሆነውን እግዚአብሔር መንፈስ ቅዱስን ለማሰብ፣ ለማስታወስ፣ ለማመስገን ተብሎ በብፁዕ አባታችን ታስቦ የተሰራ ቤተ ክርስቲያን ነው። እንደምታዩት በጣም ጠባብ ነው። ይሄ ብቻ አይደለም የዚህ ቤተ ክርስቲያን አገልግሎት፣ ቴዎሎጂያን አሉ እዚህ ውስጥ የቴዎሎጂውን ትምህርት ይማራሉ። የተግባሩ ትምህርት የሚማሩት እዚህ ውስጥ ነው። ቴዎሪውን ክላስ ውስጥ ይማራሉ፣ የተግባሩን ትምህርት ውስጥ ግን የሚማሩት እዚህ ነው። በአብዛኛው የቴዎሎጂ ተማሪ የነገረ መለኮት ተማሪ ስራው የቤተ ክርስቲያን አገልግሎት እንደመሆኑ መጠን በአገልግሎቱ በቲዮሪው ብቻም ሳይሆን በተግባርም ሙሉ ሆኖ እንዲወጣ በማሰብ የተሰራ ቤተ ክርስቲያን ነው ማለት ነው። እዚህ ውስጥ ተማሪዎች ልምምድ ያደርጋሉ፣ አገልግሎታቸውን በዚህ ውስጥ በሰፊው ይለማመዱታል ማለት ነው። እዛ ጋር ቲዮሪ አለ፣ እዚህ ጋር ተግባር አለ። በቲዮሪ የተማሩትን በቀጥታ እዚህ ውስጥ ገብተው በተግባር ይሰሩታል ማለት ነው። ቅድም ከውጭ ስናብራራው የነበረው ቤተ ክርስቲያን ወደ ውስጥ ገብተን ደግሞ ያለውን ነገር ቀጥለን እናያለን። ወደ ውስጥ እንግባ። ይህ እንግዲህ የእግዚአብሔር መንፈስ ቅዱስ ቤተ ክርስቲያን ነው። ቅድም ስንገልጥ እንደነበረው በዚህ ውስጥ ቅድም የመንፈሳውያን ደቀ መዛሙርት በክፍል ውስጥ የሚማሩትን የቲዎሪ ትምህርት እዚህ ውስጥ ደግሞ የተግባሩን ትምህርት የሚማሩበት ነው። ከቤተ ክርስቲያኑ ላይ ቅዱሳን ስዕላት በጣም ቤተ ክርስቲያኗ ትውፊቷን ስርዓቷን በጠበቀ መንገድ የተሰሩ ቅዱሳን ስዕላት እናያለን። ከላይ ከጉልላቱ ጀምረንም ስናይ ቅድም እንዳልነው የእግዚአብሔር መንፈስ ቅዱስ ወደዚህ ምድር መውረድ ለሐዋርያት ኃይል መስጠት የሚያሳይ ነው። ከላይ ጀምረን ስንሄድ እያንዳንዱ ቅዱሳን ስዕላት ከቤተ ክርስቲያኑ ጋር አብረው እንዲሄድ ተደርጎ የተሰሩ ናቸው። ባለሙያዎቹም የዚህ ግቢ ደቀ መዛሙርቶች ናቸው። ከወልቂጤ ዩኒቨርሲቲ ተመርቀው የወጡ በአርት ሙያ ዲዛይነር የሆኑ የሆነ ዲያቆን ልጅ አለ። እሱ ናቸው አብዛኛው ነገር ይህን ስራ እንዲሰራ ያደረጉት። ብፁዕ አባታችን ከሌላ ቦታ ሰው ከማምጣት ተማሪውን ከዛ በመውሰድ በዚህ መንገድ እንዲያገለግል፣ እዚህ ብቻ ሳይሆን በአጠቃላይ በዞኑ ባሉ አብያተ ክርስቲያናት እንዲህ ቅዱሳን ስዕላት ስለ አድኅኖ መስራት የሚፈልጉ አብያተ ክርስቲያናት በሀገረ ስብከቱ አማካኝነት አገልግሎት እንዲያገኝ ታስቦ የተሰራ ነው። እንግዲህ ይህን ቤተ ክርስቲያን በዚህ ቦታ ላይ እዚህ አካባቢ በጣም ብዙ ማህበረሰብ አለ። የዩኒቨርሲቲ መምህራን እዚህ አካባቢ ነው ያሉት። መኖሪያቸው አብዛኛው ኦርቶዶክሳውያን የሚያስቀድሱበት የሚቀድሱበት የሚገለገሉበት ቦታ ነው እና ብዙ አገልግሎት እየሰጠ ያለ ቤተ ክርስቲያን ነው። በትንሽ ቦታ ግን በጣም ትልቅ አገልግሎት እየሰጠ ያለ ቤተ ክርስቲያን ነው ይሄኛው ማለት ነው። Thank you.
ካህናት ስልጠና እንዲያገኙ ይደረጋል እንደ ሀገረ ስብከታችን። ስለዚህ እያስተማሩ ያሉት የሀገረ ስብከቱ ዋና ስራ አስኪያጅ ናቸው። ከዚህ ከየወረዳው የተውጣጡ የካህናቶች ናቸው። በስልጠና ላይ ነው ያሉት። መጋቤ ስብሐት ሳህሉ ተሰማ ይባላሉ። የሀገረ ስብከቱ ዋና ስራ አስኪያጅ ናቸው። እሳቸው እያሰለጠኑ ነው አጋጣሚ ያለ ነው። ስለዚህ ሀገረ ስብከታችን እየሰራቸው ያሉ ስራዎች በትምህርት ላይ በአብዛኛው ያተኮሩ ናቸው። በስልጠና ላይ የሰዎች አእምሮ በመገንባት ላይ ነው እየተሰራ ያለው። እንደ ድር ሆኖ በዚህኛው ጊዜ እነዚህ አባቶች ይህንን ትምህርት እየተሰጣቸው ነው ያሉ ማለት ነው። በመቀጠል የምናየው ላይብረሪ ነው። እግረ መንገዳችን እቺ ቦታም እንዳትዋክን ብፁዕ አባታችን ደወል ቤት እንዲሆን ነው ይህንን የሰሩት። በቀጥታ ወደ ላይብረሪው እንገባለን። እዚህ ላይብረሪ አለን። በዚህ ውስጥ ብፁዕ አባታችን ለሁሉም ሊሆን የሚችል መጻሕፍት ከሀገር ውስጥ ከውጭ ሀገር በማስመጣት ተማሪዎች እውቀታቸውን እንዲያሳድጉ በማሰብ የተደረገ ነው። ለየትኛውም ተማሪ ሊሆን በሚችል መንገድ ማለት ነው። መንፈሳውያንም ዓለማውያንም ትምህርቶች የያዙ መጽሐፍቶች አሉ። እዚህ እንደምናየው ያንዳንዱ የመጽሐፍ አይነት በስርዓት ተደርድሮ ነው ያለው። እዚህ አጠቃላይ ይሄ ግቢያችን ስናይ በትምህርት ላይ ያተኮረ ትምህርት ተኮር የሆነ ስራ ነው የሚሰራው እና እነዚህ የምናያቸው መጽሐፍት ያው በተለይ ዘመናዊ ትምህርት መንፈሳውያን ወጣቶች ከመንፈሳዊ ትምህርታቸው ጎን ለጎን የአብነት ተማሪዎች ሆነው እንደገና ዘመናዊም ትምህርት ይማራሉ እና በሁለቱም በኩል ውጤታማ እንዲሆኑ ታስቦ እየተደረገ ነው ያለው። እነዚህ የሃይማኖት መጽሐፍት፣ የነገረ ሃይማኖት፣ የሃይማኖት አበው፣ የቤተ ክርስቲያን ታሪክ፣ የጸሎት መጻሕፍት፣ የኢትዮጵያ ቤተ ክርስቲያን ታሪክ፣ እንደዚሁም ኦርቶዶክስ ቴዎሎጂ ቡክስ ማለት ነው፣ የነገረ መለኮት መጻሕፍት፣ እነዚህ በጣም ትላልቅ መጻሕፍት ከውጭ ሀገር የመጡ መጻሕፍት ናቸው። እነኚህ ሁሉ ብፁዕ አባታችን ወደ ውጭ ሀገር ከውጭ ይዘዋቸው የመጡ አሉ። አሁንም ከውጭ በመጻጻፍ እንዲመጣ ያደረጓቸው መጻሕፍት ናቸው። ትልልቅ መጻሕፍት እዚህ ውስጥ አሉን ማለት ነው። ይሄ እንግዲህ ዘመናዊውም መንፈሳዊውም የያዘ የመጻሕፍት ላይብረሪ ነው ማለት ነው። አሁን ያየ ነው። አሁን የደረስንበት ቦታ ለሀገረ ስብከቱ ገቢ ማስገኛ ለእነዚህ ለኮሌጅ ስራዎች ማቀላጠፊያ የሚሆን ገቢ የማስገኛ ቦታ ነው። በብፁዕ አባታችን ሀሳብ ሁልጊዜ ያሉ ነገሮች አሉ። ስራ መኖር አለበት፣ ጸሎት መኖር አለበት፣ እንደዚሁ ደግሞ ትምህርት መኖር አለበት ብለው ስለሚያምኑ በአብዛኛው እዚህ ግቢ ያሉ ጉዳዮች ከትምህርት ጋር ለትምህርት ደግሞ ሊረዱ ከሚችሉ ጉዳዮች ጋር የተያያዙ ናቸው። ህንፃዎቹ የምናያቸው ቅድም የምንመለከታቸው ከመንፈሳዊ አገልግሎታቸው ጋር አንድ ላይ ተቆራኝቶ ሰዎች በትምህርት እንዲለወጡ ሰርተው እንዲኖሩ ማሳያ ናቸው። ይሄ ቦታ ቅድም ስገልጥላችሁ እንደነበረ ከቅርብ ጊዜ ከዚህ ከተወሰነ ከአምስት ዓመት ወዲህ ያሉ ናቸው። ይሄ አሁን በጣም ሰፊ የሆነ ህንፃ ነው። ወደ አምስት ወለል ከፍታ ይኖረዋል ተብሎ የታሰበ የሚሰራ ህንፃ ነው። እንደምታዩት እንዳጋጣሚ ሆኖ እናንተም በደረሳችሁበት ሰዓት ሰራተኞች እየሰሩ ነው ያሉትና ቤተ ክርስቲያን ከመንፈሳዊ አገልግሎቷ ባሻገር በልማቱም ህዝቡን በማሰልጠን ህዝቡን
የተሻለ ኑሮ፣ የተሻለ ስራ፣ የተሻለ ህይወት እንዲኖረው ታደርጋለች። ስለዚህ ይሄኛው ህንፃ ዋነኛ ተግባሩ ገንዘብ አግኝቶ ያልሆነ ነገር ለመስራት ሳይሆን የነዚህ የሚማሩ ደቀ መዛሙርት አገረ ስብከቱ ከችግር ወጥቶ ራሱን እንዲችል ወደፊት ለቤተ ክርስቲያኑ ገቢ በማስገኘት ቤተ ክርስቲያኗ ራሷን እንድትችል ለማድረግ በዚህ በጠባብ ቦታ እነዚህ ሁሉ ትልልቅ ተቋማት ይሰራሉ ማለት ነው። ብፁዕ አባታችን ክፍል ውስጥ ተማሪዎችን እያስተማሩ ነው ያሉት። ወደዛ በቀጥታ እንገባለን። ብፁዕ አቡነ መልከጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የዚህ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራች አባት ናቸው። ከሌሎች ስራዎቻቸው በተጓዳኝ አሁን እንደምንመለከተው እንደ አንድ መምህር ገብተው ልጆቻቸውን በዚህ መንገድ ሲያስተምሩ ነው የምናየው። የሚያስደስት ነው እና ብዙ ጊዜ እንዲህ አይነት ነገር የተለመደ አይደለም። ነገር ግን ቅድም ስንገልጸው እንደነበረ ብፁዕ አባታችን በትምህርት ላይ ያላቸው አቋም በጣም የጠነከረ ነው። የትምህርት ሰው ስለሆኑ ትምህርት ላይ በሰፊው ይሰራሉ። ከዚህ በዚህ ቅድም ባነሳ ነው ከ2011 ዓ.ም ጀምሮ በአጭር ጊዜ ይህንን ተቋም ወደ ትምህርት ተቋምነት ቀይረው እየሰሩ ነው። እንግዲህ እንደ አንድ መምህር እያስተማሩ ነው ያገኘ ናቸው። የብፁዕ አባታችን መኖሪያ ነው። እዚህ ቤት ውስጥ ብፁዓን አበው ሊቃነ ጳጳሳት ሲመጡ ማረፊያ አለ። ይሄም ቅድም እንዳልነው በዚህ በአራት ዓመት ውስጥ ከተሰሩ ትልልቅ ስራዎች አንዱ ነው። ከዛ በፊት አባቶች ሲመጡ እየተከራየን ነበረ የምናኖረው። ያው ይሄም ወደ ማታ ከጸሎት በኋላ ብፁዕ አባታችን እዚህ ጋር መጽሐፍት ያነቡበታል። እንግዶች ሲመጡም እዚህ ጋር ቁጭ ብለው ግቢውን እየቃኙ የሚመካከሩበት የሚወያዩበት ቦታ ነው። እዚህ ጋር ሆነን ስንታይ አጠቃላይ ግቢውን ማየት ይቻላል። የግቢው አጸዱን ምኑን ምኑን ማየት ይቻላል። እና ቅድም ስገልጥልህ እንደነበረ እነዚህ አጸዶች እዚህ ግቢ የሚታሰቡ ሳይሆን ከነጭራሹ ያልነበሩ፣ ግን ሁልጊዜ አዲስ አበባ ሄደው በሚመጡበት ሰዓት ከኋላቸው በብዙ ብር እየገዙ እያመጡ የተከሏቸው ናቸው። እንዲህ አይነት ውበት፣ እንዲህ አይነት ነገር በጣም ስለሚፈልጉት ስለሚወዱት በዚህ መንገድ ነው። ለማስተማሪያ ይሆናል። ህዝቡ ይህን እያየ ዛፍ የመትከል አካባቢን የማጽዳት ስራ ይሰራል ብለው ስለሚያስቡ ሁልጊዜ የሚደረግ ነገር ነው እና እሱን እንድናይ ነው። በዚህ በትንሽ ቦታ ብፁዕ አባታችን እንዲህ የሚያምር ልዩ የሆነ የልማት ስራ፣ የትምህርት ስራ፣ የአእምሮ ስራ ሰርተው አሳይተዋል። በዚህ ምንድነው የምንረዳው? ስራ ለመስራት ትልቅ ቦታ ሳይሆን ትልቅ አእምሮ የሚፈልግ መሆኑ። አእምሮ ካለ በትንሽም ቦታ ብዙ ነገር መስራት እንደምንችል ከዚህ ግቢ ብዙ ሰዎች ተሞክሮ ልምድ እንደሚወስዱበት፣ ከዛ ውጪ እነዚህ የግቢያችን ውበት የግቢያችን አጸድ በዚህ መንገድ ተተክለው እንዳይደርቁ ውሃ ከመሬት ወጥቶ በየዕለቱ ክትትል የሚደረግበት ነውና በአጠቃላይ መንፈሳዊ ትምህርቱ እንደተጠበቀ ሆኖ የቴዎሎጂ ትምህርት እንደተጠበቀ ሆኖ በልማትም ለሀገር ለምሳሌ ሊሆን የሚችል ስራ ስናይ ነው የዋል ነው። እንግዲህ በዚህ ግቢ የነበረን ቆይታ ይህን ይመስላል። አልጨረስነውም። በሌላ ጊዜ ደግሞ እንደዚሁ ስትመጡ እንቀጥላለን። እናመሰግናለን። በልማድ ያው ጾም ተጾሞ ሲፈታ
የፍስክ ምግቦች ይዘጋጃሉ። የስጋ ውጤቶች ይቀርባሉ። የሰው ስጋ ለባሽ ያንን ይናፍቃል። ይሄ መልካም ነገር ነው፣ ተገቢም ነው። በአግባቡ በቅጡ ከተደረገ ክፋት የለውም። ይህን ስናደርግ ግን ትንሣኤ በዓል የስስት በዓል አይደለም፣ የበረከት በዓል ነው፣ የጽድቅ በዓል ነው። እኛ ደስ እንደሚለን ሁሉ በበዓሉ ለመደሰት እንደምናስበው እንደምንዘጋጀው ዝግጅት የሌላቸው አልባሽ፣ አጉራሽ፣ አሳቢ፣ ጠያቂ የሌላቸው እየፈለጉ የሚያጡ ወገኖች ይኖሩናል። ይህም በዓል ስናከብር ከእነርሱ ጋር ነው ማክበር። ትክክለኛ የጽድቅ በዓል የሚሆነው ስንካፈል ነው እንጂ ብቻችንን ስንበላ አይደለም። የምንካፈለው በተለይ ደግሞ ካለው ጋር ሳይሆን የሚያስጠቅመው ከሌለው ጋር ነው። መጠያየቃችንም አስቀድሞ ከሌለው ጋር በወህኒ ቤት ካሉት፣ በሆስፒታል ያሉትን፣ በየጸበል ቦታው ያሉትን፣ በየመቃብር ቦታው ያሉት፣ በጎዳና የወደቁትን፣ ከሰው መንደር እየኖሩ ግን ከሰው በታች የሚኖሩትን ሁሉ ታሳቢ አድርገን ከሆነ ይሄ እንግዲህ አቅማችን በፈቀደ ነው። አቅም ያልፈቀደው ሳይ አይጠበቅበትም። ስለዚህ ለበዓል ብለን ከምናዘጋጃቸው ምግብ ሳንቲም ለሚያስፈልገው ሳንቲም፣ ምግብ ለሚያስፈልገው ምግብ፣ ካለ ልብስ፣ የጽዳት ዕቃ እነዚህን በመስጠት በፈጣሪያቸው ደስ እንዲላቸው ከወገኖቻቸው ጋር እኩል ሆነው እንዲያከብሩ ድሆችን እንድናስብ ነው። አሁን ይህን ቀጥለን እዚሁ አጠገብ ከመንበረ ጵጵስናው አጠገብ ማረሚያ ቤት አለ። የሁለት ደቂቃ የሶስት ደቂቃ ርቀት ነው በግብ እዚያ ውስጥ ያሉት አለን። ስለዚህ እነዚያን በመጠኑም ቢሆን አቅማችንን በፈቀደው ብዙ ቢኖረን ብዙ ማድረግ እንፈልጋለን። ባለን ግን የምናደርገው ጥቂት ስጦታ ይኖረናል። ሌሎቻችንም እንግዲህ በግልም በማህበርም ይህንን እንድናደርግ አደራ እንላለን። እግዚአብሔር አምላካችን የኢትዮጵያን ትንሣኤ ያሳየን፣ መልካም የትንሣኤ በዓል ይሆንልን። እግዚአብሔር ሁላችንን ይባርክ። ክርስቶስ ተንሥአ እሙታን በአቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ኮነ ፍስሐ ወሰላም።